ዛሬ ሹካና ማንኪያችን አዲስ ነገር እንደተለመደው ለእናንተ ዘመቷል ትኩረት ያደረገው በርጫ ወይም ጫት ላይ ነው የተጫወተንም ቆያለ እንደምትወዱ ተስፋ አረጋለሁ ኮሜንት ላይ ሐሳብ አስተያየታችሁን አስቀምጡ ላይክ ሼር እንዲሁም ሰብስክራይብ የደውሉን መልእክት ተጫኑልን ተወዱታላችሁ አብራችሁን ቆዩ አንዱ እኔ ያልቀምኩት ጫት የለም ምናም ይላል አስውት ድሬዶ ሊሆን ይችላል ልጅ ሐረሬዶ ሊሆን ይችላል ያልቀምኩት ጫት የለም ምናም ይላል ከወንዶ እስከ በለጂ እስከ አቡም ስማር እስከ በቃ ያልቀምኩት ጫት የለም ምናም ይያለ ይሰክሳችሁ አንተ አሁን ቃሚ ነኝ ነው የምትለው እስቲ ግሮ ተምባል ጫት ከመታቃላለው ስቲግሮት ምንድነው ስቲግሮት እኔ ውጭ ሀገር አልወጣሁ ውጭ ሀገር ስላልቀምኩኝ ይሄንን ጫት አላውቅም አሁን ያልቀምኩት ጫት የለም ይያልካል ነበር እንዴ ምናምን ይለዋል እኮ ሁሉንም ጫት ቀሚያለሁ ስቲግሮት ስቲግሮት እንዴት አትቀምም አለው ሁሉንም ጫት ቀሚያለሁ ካልክ ስቲግሮትም መቀም ነበረብህ ምናምን ይያልም እስቲ ምን አይነት ጫት ነው እዚህ ያለ እንዴ አላው ባላብት ጋር ቀመት አቃለ እንዴ ምን አይለዋል አራ አላውቅም ባላብቶች ስቀሙ ካየ መሃል መሃልዋን ይቀነጥሱና ይተላሏ እምቀምም አለ ምናም ከነሱ ጋር እየቀምክ ጫት ሲጨርስ ምንድነው የምትላቸው አባባ ስቲግሮትን ስቲግሮትን ይያልክ ፈቃም ነውና ስቲግሮትን ባለው ያጫት ነው እሱን ካልቀምክ ቃሙ አሪፍ ነው ይሏል ልጁ እስቆ ምናምን ይላያሉ አንዱ የድሬ ልጅ ነውና አልቀምም ከዚህ አላሉ ነገር ትቻለው ምናም ብሉ ከቤት ሶታ እናትየው በተከበርኩበት ሀገር አታዋደኝ ብላ ነው የምትለው የሆነ ጊዜ ሐረር ልጅ አባት ልጁን ይገርፋል በጠዋት ምን ሆነ ነው ምናም ብለስ እናገላግለው የጀመን አልቀምም ብሎ ጠገበ እንዴ ደሞ አንዳንዴ እኔ አልቀምም ከዚህ አላሉ ነገር አቁም ያለው ተሻሽያለው ምናም አባቱን ብለው ጥሩ ነው እስቲ እየቃም ካስበበት እየቃም ካስበበት የሆነ ጊዜ ጫት ቤት የልጥጥ ልጅ መስሏቸው ፋዝ ንጥ ብሎ ይመጣል ሴቶቹ ሽሻቸውን እያጨሱ ያዩታል አይሹ የመለኛ ልጅ ነው መሰለኝ መለኛ ነው የተባባሉ ጫማውን አውላልቆ ስቀመጥ አይሹ ካልሲው ባለ ካሜራ ነው ባለ ካሜራ ነው ባባላሉ ጣቱ ላይ ቀዳዳ ነው ከካልሲው ካልሲው ላይ ሳፈጡበት ሳይቀዳዳ ነው ካልሲው ተዋረድኩኛልና እንደምንም አርጎ ሸፍኖት አብልቆት ጥሎት ይመጣል አየሹ ካልሲው ባለ ካሜራ ነው ቻርጅ ጨርሶ ቻርጅ ሰክቶት መጣላሉ አንዳንዶቹ ደግሞ እንዲህ ስፍታቱ ስዝናኑ ስቅሙ ሽሻ ስነፉ ይወልዱና ልጁን ምን ይሉታል በጸሎት የተወለደውን ልጅ አያሳፍራቸውም እናት ጡትን ቢስላት አባቢ አፈንዳና ስጠኝ ጡቱን ነው ምለው ልጅየው ማለት ነው እሱ መስሚያው ጡት ነው እኛ አውቀሞ ከማዘን በልቶ መመዘን ብለናል አንዳንዱ በጣም ከመቃሙ የተነሳ በጉንጮ የያዘውን ጫት እንደ ማስቲካ ካላፈነዳ ምርቃ ነው አይታወቁም እና ስለ ጫት ሌላ ጊዜም ብዙ ጨዋታዎች ይዘን እንመጣለን እንደምትወዱ ተስፋ አደርጋለሁ ይመቻችሁ አንዴ ነበር እንዴት አገኛችሁ የበርጫን ጨዋታ ሌላ ጊዜም በዛ ዙራ እየተመለከተ አስተማሪ አዝናኝ የሆኑ ፕሮግራሞችን እንሰራለን ሐሳብ አስተያየት ካላችሁ በድጋሚ ኮሜንት ላይ እንድታስቀምጡ እንጠይቃችኋለን ላይክ ሼር እንዲሁም ሰብስክራይብ ማድረጋችሁን አትርሱ የደወሉን መልእክት ተጫኑልን በቀጣይ ሹካና ማንኪያ እስክመጣ ቻው